የነጎቹ እንቆች የህፃናትና ታዳጊዎች የተወና ውድድር በታላቅ ድምቀት ተጀመረ። ተወዳዳሪዎች መሰረታዊ የተወና ስልጠና ለተከታታይ ሁለት ቀናት በዓለም ሲኒማ የተሰጣቸው ሲሆን ገና ከጅምሩ አስደናቂ ክህሎት ያላቸው ከዋክብት ልጆች እጃችንን ባፋችን አስጭነው አስደመመውናል። በእለቱ አትሌት ሻለቃ ኃይሌ ገብረስላሴ በስፍራው ተገኝቶ ለተተኪው ትውልድ ያለውን ፍቅርና የይቻላል መንፈስን አጋርቷል። ዓላማችን በሰነ ምግባር የታነጹ የጥበብ ባለሙያ የሆኑ ታዳጊዎችን ማብቃት ነው። ይህንን ዓላማ የምትደግፉና የትውልድ ጉዳይ ግድ የሚላችሁ ግለሰቦች፣ ድርጅቶች፣ ተቋማት ሁላችሁ ኑ አብረን እንስራ። በቅርብ ቀን በኢቲቪ መዝናኛና የልጆች ፕሮግራም እንዲሁም በቤቶች የዩቲዩብ ቻናል ይጠብቁ። ለአሁን ጉግሳ ማስታወቂያና ኪነ ጥበባት ፕሮሞሽን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ይቀርባል። ከዚህ በላይ የዘረዘርኳቸው ነገሮች በሙሉ እኔ እዚህ ቤት እስካለሁ ጊዜ ድረስ ወላጆቻችሁ እስኪመለሱ ድረስ በሙሉ ተፈጻሚ ይሆናል። ምንድነው ይሄ? ቆልታስ ጥያቄ ካለ በቀጥታ ወደ እኔ። ኦኬ ኮንዬ። አንቺ እንዴ ማርገሪ ቆላመጥ ብለው ነገር ስንት ጊዜ ነው? ያው እርሶም እነርሱም ተቸገራችሁ እንጂ እኮ እኛ እርስ በርሳችን ተቻችለን ተደጋግፈን ተሸፋፍነን መኖር የምንችል ሰዎች ነን አይደለም እንዴ? ነው የኖርንበት ነው። እንደው እንደ ሐሳብ እንደው እንደዚህ ከተለፋበት አይቀር ከዚህ ከቤተሰቡ መሃል ለጊዜ አስተዳደር ቢሾ እናስባለን። የጎበዝ አለቃ ሹሙልን ማለቱ ነው? ዝም ብለ ማን ነው ጎበዝ ማን ነው አለቃ? ትምህርት ቤት አደረገችው እንዴ? ለተማረ ሰው አትታረጋለ እንዴ? ቢቀርስ ባይሆን ምን ችግር አለው? አአ ይሄ ትዕዛዝ ነው። ትዕዛዝ ደግሞ አይቀየርም። እሺ እሺ ይበቃል። አቤት። ምን ያንቀሸቀሸሻል? ስንት ሰዓት ነው ከስራ የምትወጣው? 11 ሰዓት ግብ። አረ ቅዴ አንተ 12 ሰዓትም ይሆናል። እስከ 12 ተኩል ይገፋል። ብቻ ቤት ለመድረስ ስንት ሰዓት ይፈጅብሃል? 5 ሰዓት 2 ሰዓትም 3 ሰዓትም እስከ 4ም እንዳለው እስከ 5ም ሊሆን ይችላል። ምን አንተ ጅቡቲ ነው እንዴ የምትሰራው? አንድ ነገር ልንገር፣ ይልቅ የዘመኑ ጅብ እንዳይበላ በጊዜው ለቤት ትገባ ይሻላል። አቶ ዘመኑ ጅማ አርባት ጀመሩ እንዴ? አይ ካባታችሁ ነው ቤቱን። አረ በእናታችሁ ይህን ቤት ናሽናል ጂኦግራፊ ያረጋችሁት እንዴ? ጅብ በጅቦ ነው። በቃ ከዛሬ ጀምሮ ልዩ ትዕዛዝ እስከሌለ ድረስ ከአንድ ሰዓት በኋላ ማምሸት አይቻልም። ኮነሪ ለአንዴ እኔ ጥያቄ አለኝ ገዜ። አሁን እኔ ከትምህርት ቤት 2 ሰዓት ነው የምወጣው። ወደዚህ ስመጣ ሰዓቱ ሄድ ይላል። እንደው ድንገት እርስዎ እንተመናድዶት በዛ ድሬ በማግስቱ ጠዋት 1 ሰዓት ልግባ? እንደሱ ከሆነ ጨርቅሽን ይዘሽ ሂጂ። ኮንዬ እኔ እኮ ተማሪ ቤት እኮ ነው ያልኩት። ዘመድ ጥየቃ እኮ አይደለም እየጋ እኮ አይደለም። ያንቺ ትምህርት አያልቅም እንዴ? እንዳያልቅባት ስለምትሰጋ እየቆጠበች ነው የምትማረው። እዴ ልጅ ደግሞ ሽወ ጠርስ። እናንተስ ጨርሳችሁ የት ደረሳችሁ? እንዳትናገሪ። ጥያቄ፣ አስተያየትና ማሳሰቢያ እንዲሁም አካሄድ አለኝ። አንዱ ምረጥ። ከምኑ? ጥያቄ ከማሳሰቢያ ካስተያየት አካሄድ ምረጥ። ምልከታ ለማስቀ ሰጥታ ቀጽላት። እድሉ ስለተሰጠኝ አመሰግናለሁ። ምንድን ነው ላለፉት ዘመናት ይሄ ግቢ እንደ ሆስፒታል 24 ሰዓት ሙሉ ክፍቶ ነው ማንም ሰው ሲወጣ ሲገባበት ሲመላለስበት መኖሩ ውስጤን ሲያንገበግበኝ ሲያስቆጨኝ የኖረ ነው። እና አሁን እርሶ ደርሰውልን በእውነቱ እንዲህ አይነት የማያዳግም እርምጃ በመውሰዶ ይበል የሚያሰኝ ነው። እሺ፣ የሚያበረታታ ነው። እና ምንድን ነው ማንም ሰው አምሽቶ እዚህ ግቢ መግባት የለበትም። ማልዶ መውጣትስ ይቻላል? አይቻልም። እሺ፣ አመሰግናለሁ።
ማን ማን አንተ? ኮሎኔል እንዴት አመሹ? ምን እግር ጣለው ዛሬ? ደሞ ሰው የለም እንዴ ግቢ ውስጥ? በርሱ በሩ ላይ ከፈተ አሉ። ሁሉም አሉ በጊዜ ገብተው ነው። አንተ ግን የዚህን ግቢ እዚህ ግቢ ላይ ተጣለው ይሳት ላይ ተገደባ አልሰማም? አረ በፍጹም አልሰማውም። ለመሆኑ ህግ አውጪው ማን ነው? ህግ አውጪውም ህግ አስፈጻሚውም እኔ ነኝ። እኔ ኮሎኔል። ይሄንን ኃላፊነት ማን ሰጠው? የቤቱ ባለቤቶች። የቤቱ ባለቤቶች ይሄንን ቤት እንዳስተዳድር አደራ ሰጠውኛል። ጥሩ። አደራ ወይም ውክልና የተሰጠውትን ደብዳቤ ማየት ይችላሉ? አትችልም። አይመለከትህም። ለምን? ነዋሪ እኮ ነኝ። ተከራይ ነህ። እንደ ተከራይነትህ በወጣው መመሪያ ትመራለህ እንጂ ውክልና የመጠየቅ አንዳችም አይነት መብት የለህ። ከረምናት አለ ጥላሁን ገሰሰ። ታዲያ እሱን ጥላሁን ጉግሳም ይበለው፣ እኔን አያገባኝም። ይቅርታ። እሺ፣ አሁን መግባት አለብኝ። ውዷ ባለቤቴ ለራት እየጠበቀች ነው። ከዚህ በኋላ አንድ የቃል ማስጠንቀቂያ ብቻ እሰጥሃለሁ። ከዛሬ ጀምሮ ለዚህ ግቢ ወጣውን ህገ ደንብ ብትጥስ ወይም ጥሰ ብትገኝ ከቤት ሊያባረሩኝ ነው ወይስ ውጪ ሊያሳድሩኝ? ምርጫ የራስህ። እሱ ያንተ ምርጫ ነው። ወይ ጋዜ፣ በገዛ ገንዘቤ ተሸማቅቄና ተሳቅቄ እንድኖር ፈረዱብኝ ማለት ነው? እርስዎ ግን ከፍርድ ቤት የተሰጠውትን ውክልና እስካላየሁኝ ድረስ ለእርስዎ ህግ አልገዛም አልመራም ነው? አዎ። ውጣ ኮሎኔል፣ ውጣ! ኧረ ኮሎኔል! ማን ነው? እኔ ነኝ ኮሎኔል፣ በፍርዱ ነኝ። የጋይዘሩ ተከራይ፣ የታሪኳ ባለቤት። እና ምንድን ነው? ያው ጉዳዩ ይቅርታ ስለመጠየቅ ነው። እኔ በማንኛውም ፍርድ ቤት ጠበቃና የህግ አማካሪ አቶ በፍርዱ ፍታወቅ ለጥቂት ወራቶች እንግዲህ እዚህ ቤት ተከራይቼ እኖራለሁ እና ዛሬ እግር ጥሎኝ በር በደንብ አንኳኩቼ አርፍጄ ገብቼ በሩ ተዘጋብኝ። ስለሆነም ከዚህ በኋላ በጊዜ እንደምገባ እያሳወቅኩ ለወጣውም ህግ ተገዢ መሆኔን በፊርሜ አረጋግጣለሁ። ኮነ እዛ ከሆነ ደህና ገባ። አንቺ ሄሎ፣ ምቼው ነሽ ልጅ? ተጋድማ ይሆናል እኮ እቺ ወስ። ሄሎ፣ ነው ዳርገው። ሄሎ፣ አንቺ ምን ሆነሽ ነው? ማፊ በር ላይ እኮ ነው። ቁልፉን ይዘውታል። ዝለል፣ ወንድ ልጅ አይደለ እንዴ? ምንድን ነው? ዝለለው፣ ዘለለውን ታውቂዋለሽ? ይኸውልሽ ይሄንን ዘለልኩት። እሺ፣ የሳሎን ለሱ ችግር የለውም። እኔ ጋር ሪዘርቭ አለ። ሪዘርቭ አለ። በቃ እናንኳኳ። ይሄንን አንኳኩ፣ ይከፈትላችኋል ተብሏል። ግድ የለም በቃ እናንኳኳ። አንድ ለነፍሱ ያደረ ሰው ይከፍትልናል። ሰውዬ ኮሎኔል ተኩስ ነው የሚከፍቱብን። በተባራሪ ጥይት መሞት አልፈልግም እኔ። ሁለት ልጆች አናቴ ላይ የሚጨፍሩብኝ ምስኪን፣ አሁን በሳቸው ልደፋ። አይዲያ አየሁ። ይህን ቀዳዳ ይህን በዚህ በኩል ተስበን ብንገባ ሙዴ ነው። ቦራና መጨረሻ እኮ የምትመችኝ እኮ አንቺ። እንሽላሊት እስኔክ የተሳቢ ማህበሮች እንደዚህ እናደርጋል። አንተ በዚህ ስር ገብተህ ሞክረው፣ እኔ በላይ ገብቼ ሞክረዋል። ተረሰ ረዛይ ብትቻው ጭራሽ ልገባ ያምራ እንዴ? በዚህ ስር አንተስ ጥለይ ልትገባ ያምራሃል እንዴ? ሰውዬ መግባት አይቻልም ተባልኮ። ወይ ጋዘሩ፣ እንዴት መኖሪያ ቤታቸውን ወደ ወታደራዊ ካምፕነት ይቀይሩታል? አባትሽ የሚላቸውም እንዴ? በቃ አትንሰባሰብብኝ በናት፣ ይሄ በቃ ወደዛ። ያው ቤቴ እግዚአብሔር ነው፣ ቤት አለኝ ብላ አትመከ። ያውም በአሁን ጊዜ ዛሬ ታይቶ ነገ ለሚጠፋ ቤት። ተው ይቤ፣ አታካብደው። ተው ውይ ውይ፣ ባና በቃ አታልቅስ። እንዲዚማ አትነፋርቅብኝ ባናና። ይኸውልህ በቃ እንግዲህ ትገባለህ ግን ቁልፍ ስለሌለ
ዘለን ነው መንገባው ነው በዚህ ላይ ነው ምን ነው ስትራቴጂ የሚባል ወይ ወይ እንደዛ አይደለም አ ናላሰ ምንድን ወይ ወይ አጨክን በፍ አያልጨክን አረ ና ወጣ አረ ባናና እርግጥ ዘክትንሽ በቃ ያዝ ያዝ አረ ወንድ አረ ሄድ እንግዲህ ሄድ ነው እንግዲህ በምንድን ነው ነው አተ ይቤ ይበቃል ደህና ደር ባና እንዴ ሸዋ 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 የመስራች ለባለ አክሲዮኖች ከዘድኤም ትሬዲንግ አክሲዮን የገዛችሁ በሙሉ በአመት ከ50 ሚሊዮን ዶላር በላይ የውጭ ምንዛሪ ማዳን የሚችለው የጎማ ፋብሪካችን በታላቅ ድምቀት ተመርቆ ስራውን በስፋት ቀጥሏል። በ75000 ብር መኪና መግዛት አይችሉም። ባለ አክሲዮኖች በዛው 75000 ብር የኤሌክትሪክ መኪና መገጣጠሚያ ፋብሪካ ባለቤትም ሆናችኋል። በዛው 75000 ብር በቀን 300000 ሊትር ወተት የሚያቀነባብረውና በመስራቅ አፍሪካ ትልቁ ዴሪ ፋርም እንዲሁም የሆቴሎቹና የሎጆቹም ባለቤት ሆናችኋልና በድጋሚ እንኳን ደስ አላችሁ። አዳዲስ አክሲዮን ለምትገዙትም እድሉ ተመቻችቷል። ከዘድኤም ትሬዲንግ ዝቅተኛውን 100 አክሲዮን 30% ከነ ፕሪሚየሙ በ75000 ብር ገዝተው የጎማው፣ የወተቱ፣ የመኪናው፣ የሆቴሎቹና የሎጆቹ የአራቱም ግዙፍ ኢንቨስትመንቶች ባለቤት እንዲሆኑ ተጋብዘዋል። በጋራ በአላማን በለጽጋለን። ዘድኤም ትሬዲንግ አክሲዮን ማህበር። ትላንትና እዚህ ግቢ የተጣለውን የሰዓት እላፊ ገደብ በመጣስ ይበቃል ለማስገባት የተሳተፋችሁ አንዳንድ የውስጥ አካላት ከፍተኛ ቅጣት እንደምትጠብቃችሁ ወቁ። አሁን ቦታ ቦታችሁ ያዝ። እሺ እሺ። ወዴት ነው? ወደ ቦታችሁ ሂዱ አላሉንም እንዴ? ተመለሱ ቦታችሁ። ወደ ኪችን እኮ ልንሄድ ነው እንዴ? እኛ ቦታ ያልተመራ ነውስ? ተመለሱና ተሰለፉ። ምንድን ነው የሁሉ መተራመስ? ሴቶች በዚህ በኩል ወንዶች በዚህ በኩል አላችሁ? እሺ፣ ረጃጅሞች ወደ ኋላ ትሆናላችሁ፣ አጫጭሮች ወደፊት። ከዛ ከኋላ ያላችሁት ፊታችሁ ያለው ሰው ቀኝ ትከሻ ላይ ቀኝ እጃችሁ ታሳርፋላችሁ። ፊታችን ሰው ከሌለስ? ስበላት ከንዳልኩ ቀኝ እጅን ቀኝ ትከሻ ላይ አውርድ። ከንዳ አውርድ። ዳን ተነሻቺ ዝርፍት። ኧረ ኮሎኔል ግፍ ነው ነበታለን። እረፉ አላሉንም እንዴ? አሁን ተነሽ አልኩሽ ተነሽ። ቀጣ መስማራችሁ ነው ያዘው ለገና አን በቅ ከማን ነው ምን ተነቀቀው? ዙሪያ ካሉ ጠላቶች ተጠንቀቅ ነው ዋክ የተባልከ? ይሄው ከዙሪያ የተጠነቀቅኩ ኮሎኔል። አይዋክ ዙ ቀኝም ኋላም እንዴት ነው የሚወጣው? እንደዚህ ነው እንዴ? እንዴት ነው ምን ዞረው? ቀኝና ኋላ አዩ ቀኝ ኋላ ዙር ማለት ቀኝ ትከሻ ወደዚህ ይዞ እሺ፣ ግሪ በጣና ግራ ከዚህ ያለ አሁን ስተረዳችሁ? አዎ ለገና አን በቅ ምን ሰው የታለ ማስጠንቀቅ እንደው ስራ የላችሁም እንዴ? ሱፍ ለብሰው ሳያችሁ እኮ እኔ ደህና ስራ የሚሰሩ ይመስለኝ ነበር። ለካሽ ያስጠነቅቁ ነው የሚሉት እንዴ? ታው ነው ያንደላ አላም ተጠንቀቅ ተጠንቀቅ ብሎ ታልሰማብ ይላችሁ ጥርሱ ይወለቀ አን እውላ አላልኩም። ደከሙት ደከሙት ገና ይደክሙታል። ተጠንቀቅ ለራስህ ነው ኋላ ትቀሰፋለህ። ይሆን ዙ ቀኛ ያዙ። ምንድን ነው የምታረምስ? እንደገና አሁን አላሳየዋችሁም እንዴ? ምንድን ነው የሚያተረምስ? ዳይሽ በሉ ወደ ነበራችሁበት ተመለሱ። በ አን
ምንድነው የሚያስጫጫው? አጠገባቹ አይደል እንዴ ያለ ነው? ወለባት ሄይ! የድምጽ ብክለት ይቁም! ዴ ወይ ሰው በገዛ ቤቱ ሚስቱን አቅፎ ሰላማዊ እንቅልፍ መተኛት አይችልም? አንተ ደግሞ ምን የተነካብለ እንዴ? እርሶ ፊሽካ የነፉ ተጠንቀቅ። አሳረፍ ባለ ቁጥር እኮ እኔ በቤቴ ማረፍ አልቻለሁ። ሲያደርጉ ይህ ምቹ ደረቱ በድንጋጤ ሲደልቅ፣ ተጠንቀቅ ባሉ ቁጥር ደግሞ ጀርባውን ሰጥቶ ሲጠነቀቅ፣ እርሶ ፊሽካ በነፉ ቁጥር ደግሞ ይኸው የአንተ ራሴ ክንዱን ሲያንፋቅቅ እና አሁን ተሰልፋችሁ የመጣችሁት ክንዱን ቆርጬ አንገት ላይ እንዳስርላችሁ ነው? አይደለም፣ ሚስቴን አቅፌ የመተኛ ሰብአዊ መብቴን እየተጋፉኝ ነው። ታዲያ ህግ ሂድ ክሰሰኛ እንዴ? በፍርድዬ አፋቸውን ሞልቶ እኮ ክሰሰኝ እያሉ እኮ ነው። ምን አድርግ ነው የምትይኝ? ያው በጎ ፈቃደኛ ተከሳሽ ሲገኝማ ዝም ማለት የለብም። ክሰሳቸው። የድምፅ ብክለት የአየር ብክለትን ተከትሎ ያለ የዓለማችን ትልቁ ችግር መሆኑን አያውቁም? አውቃለሁ። እርስዎ በሚፈጥሩት የድምፅ ብክለት የተነሳ መደበኛው የህይወት እንቅስቃሴያችን ተዛብቷል። እንቅልፍ ተነስተናል። ውይይታችንና መደማመጣችን ቀንሷል። በአጠቃላይ የአኗኗር ሁኔታችን የተረበሸ እንዲሆን አድርገዋል። እናንተ ችግራችሁ የድምፅ ብክለት ሳይሆን የኑሮ ውድነቱ የፈጠረባችሁ። መቼም እነዚህ ቆማችሁ ግትር ብላችሁ ተኙ ብለው ሊመክሩ እንዳይሆን ብቻ። ይኸው ችግራችሁን ካልጋ ላይ አውርዱና በጠረጴዛ ዙሪያ አፍቱት። እንዴ በፍርድ ዝም አልካቸው እኮ። እና ምን አድርግ ነው የምትይ? ሰላማዊ ሰልፍን ረግጦ በመውጣት በሚል ክሰሳቸው። በሉ እንግዲህ በርታ፣ ጠንከር ጠንከር በሉ፣ ተስፋ እንዳትቆርጡ። እኔ እየመጣሁ ጠይቃችኋለሁ። ቻ አንተ ልትሄድ ነው? ኮነሬል ቤት ነው። እሳቸው እዚሁ ያሉልህ አይደለም እንዴ? ለምን? በቃ በቃ መረረኛ እኔ ሰለቸኝ እንዴ። እዚህ ያሉ እሳቸው፣ እኔ እዛ ልሁንላቸው እንጂ ምትሩ ያስብለ ይብላኝላችሁ ለእናንተ እንጂ እኔስ እድሜ ለእግሬ እግሬ ከዚህ ግቢ ወጣ ይበል እንጂ አንዱ ሀገር ሄጄ ነው የምሮጠው። እግሬን ስመው ነው የሚቀበሉኝ። እኔ ቢስ ብሆን ጉልበቴ ይባረክ እንጂ አንዱ ቤት ገብቼ ሰርቼ ይበላሉ። እባክሽ እኔ ሻሼ ምጅና እግሬ ውሎ ይግባ እንጂ ልንገራችሁ፣ መንግስትዬ በመቻችልኝ የአረብ ሀገር ጉዞ ተጠቅሜ አረብ ሀገር ሄጄ በደንብ አድርጌ እሰራለሁ። መንግስትዬ ነው ልካስገባቸው ነው አረብ ሀገር ወስዶ የሚያሰራሽ? መንግስትዬ በቃ እኔ ደግሞ እዚህ ከዛ ስትመለሽ የሻሼ የትግል ጉዞ ከኩሽና እስከ አረብ ሀገር ጎዳና በሚል ቆንጆ ዶክመንተሪ እሰራልሻለሁ። የስ እኔም ደግሞ ማፊ በምትሰራው ዶክመንተሪ ላይ የሻሼ እንደ ተወዛዋዥ አድርገሽ ብታሰሪኝ ፊልሙ ላይ ደስ ይለኛል። ተበሌለዛ ምንድን ነው የምታወሩት? እናት ስለ መውጣ ስለ መሸሽ ለምንድን ነው የምታስቡት? እና ምን እናርግ? እዚሁ ቆፍጠን ብለን በቤታችን መፍትሄ መፈለጋለን። እንዴ እውነትህን ነው አንተ? ሁላችንም ከዚህ ቤት ከወጣን ኮነሬል ማንን ሊያስተዳድሩ ነው? ያሉትን የሳሎንና የኪችን እቃዎች ይሆናል። እንግዲህ ወንበርና ጠረጴዛውን ከዳ አውርድ፣ አሳርፍ፣ ተጠንቀቅ ይሉ እንደሆን እናያለን። እኔ የምላችሁ ግን ማሚና አባቢ እንዴት አድርገው ቢያስቡን ነው አደራ የሰጡን? እኛን እኮ አይደለም እኮ አደራ የሰጡት እኮ ቤቱን እኮ ነው። እኛንማ ኮነሬል እንዲያበጠሩን እኮ። እና ታዲያ ቤቱን ኮነኛ ለቀቅ ያርጉና እንዴ! ቤቱን ኮነኛ ለቀቅ ያርጉና ይተውን። በቃ ቤቱን ያዙ፣ እኛን ይልቀቁን። በጣም ጥሩ ሀሳብ ነው። በዚህ አይደለ በቃ ሲመጡ ትነግሯችኋላችሁ። የልቴጂ ይበቃል። ትላንትና እዚህ ግቢ ላይ የተጣለውን የሰዓት እላፊ ገደብ ጥሰ፣ ያም ሳያንስ ደግሞ ሰክራ መጣ። ኮልዬ ይቅርታ ማድረግ አይቆላም። ይቅርታ መስሪያ ቤት እኮ ትንሽ ድግስ ነገር አለ ምናምን ብለው ምለቀ መስቀ መሳ አርጋ ሲሉኝ አልተጠየቅም። በቃ እናንተም እሱን ለማስገባት ማታ በነበረው ሚሽን ላይ ከፍተኛ የስራ ድርሻ ነበራችሁ። ያው ሚስትና ልጁን ጥሎ ከቤተሰቡ ኮብልሎ ጎዳና ላይ ከሚያድር ምደጅ ከሚተኛ የት የተማራችሁ ስነ ስርዓት እኔ ሳልፈቅድላችሁ የምትናገሩት? ትምህርት ቤት በላት ቀጣፊ
አሁን ለበደላችሁት በደል ላጠፋችሁት ጥፋት ቀለል ያለ ቅጣት ትቀጣላችሁ። ለምበርከክ ጆሮ ይልያዝ። እኔ እንደማይ እንዱላልችልም ኮነሬ ይኸውልዎት እንኳን መታውኝ አይደለም ማለት ነው ተናግራውኝ ቢቆጥኝ ክፉ ቃል ቢናገሩ አለቅሳለሁ ይልቲ ነው። ለማንኛውም ቅጣታችሁ ላደረግ ዋናው የጥፋቱ ፈጻሚ ይበቃል ከኔ ጋር ትቆያለህ በስፖርት ትቀጣለህ። በዛ አንተ እዚህ ግቢ ውስጥ ያሉት መጸዳጃ ቤቶች በሙሉ ታጸዳለህ ነው እንዴ? ትጸዳዳለህ? ዝም በላ ታወናብዳት ታጸዳለህ ነው። ማፊ አንቺ ከሻሺ ጋራ በመናበብና በመግባባት ሊጽታውቂያለሽ። እኔ በቅጣቱ አልስማማም፣ በፍጹም አልስማማም። ለሰበር ሰሚ ችሎት ሄጄ አቤት እላለሁ። እንዲያውም እንዳልጨመረልሽ እሺ። እምቢ ካልሽ አብሲ ትጠያለሽ፣ እንጀራም ትጋግሪያለሽ። ኧረ ኧረ ይቅርታ ኮልዬ። አተ ይቅርታ ደገምኩት። እኔ ሐሳብ እንደው ሰጠህ አይበሉኝ፣ እንደው ደገምክብኝ አይበሉኝ እንጂ አሁን እንደው በተወደደ ጤፍ ማፊን እንጀራ ጋግሪ ማለት መቀለድ አይሆንም። እንደው ቤተሰቡንስ በረሃብ መቅጣት አይሆንም። እንደዚህ ብዬ አስባለሁ። እኔ ግን ትንሽ ቅጣት ማቅለያ የለው ላንተ የቅጣት ማቅለያ ስፖርቱ ስትጨርስ አንድ ጆግዋ ዥፍ አድርገን እንድትጠጣ ይደረጋል። ኮርነሪ ውሃም አሁን አንጀት ላይ ጠብ ይላል ብለው ለሱ ማታ በደንብ አድርገህ ተግጠሃል። እሱ ይበቃል። ኖ እኔ በፍጹም ሊጥ አላቦካም፣ ምክንያቱም ትናንትና ገና ነው ጥፍሬን የተሰራሁት። አሁን ሊጥ አቦካው ማለት ጥፍሬ ላይ ኢንቨስት ያደረኩት ብር በሙሉ ገደል ገባ ማለት ነው። ይልቅ ትንሽ ቅጣቱ ቀለል ይበልልኝ ኮንዬ፣ ምክንያቱም እኔ ጤፉን ከማቦካ ጤፉን ኢንቨስት አድርጌ ብገዛ ደስ ይለኛል። በቃሽ፣ ይበቃል። አንተ እዚህ ትቆያለህ። ሁለታችሁ ተከተሉ። ዳይ ይሄ በቃ አይዞሽ። እኔ ጎዱ መስሎት ነው አይደል? እንደ ሀገራችን ኔትወርክ ሳልቆራረጥ ፑሻፔ ለቀጠቀጣለሁ። አረ ወይኔ! አረ በቃኝ። ቁጭ በድግ ከዛ ደግሞ ማቋቋ ቀጥልና በጀርባ ተንጋለ ቀና ማለት ነው። ምንድን ነው ኮነሬል? በቃኝ። ይኸው ከዚያ ብስም ጨረሱኝ። ምን ጨረሱኝ? ተነስ ተነስ፣ ዳይ ተነስ ብያለሁኝ። አይ በቃኝ። ወይ ታሪክ ወላስቲ ወይ ሲያምር ሽቅር። አንቺ ሰጪ ቤቱን አበሳ በስላም በት ሳሞኑ ደሞ ኩራት ሻልቻል ብሏል። ይሄንን ብረት አሰርኩ ብለሽ እንደዚህ ወሽ እንደው ቀለበት ብታስሪማ ምልተውኝ ነበር። ባለት ጋርና ወሎ በይበይ ሞሉ ያን ወዲ በይ አንቺ ፈትዮ በራስ ተጠቀም ያልኩሽ እኮ ከመቼ ወዲ? ከዛሬ ጀምሮ። ምን ነው አንቺና ሻሻ ያደላችሁ እንዴ? የኔ ሞሉ ያለ ዘመቻ ከፍታችሁበት ስትረባረቡበት ከሞሉ ያነት ወደ ከዘራነት የቀየራችሁ? ወይ ለሱ ይቅርታ ጠይቃለሁ። ከዚህ በኋላ ግን ከጎረቤት ጋር መዋስም ሆነ ማዋስ ተከልክለን። እንዴ ቆይት ይያዛሉ እንዴት? እኛን ሳያወያዩ እንደዚህ አይነት አቋም ይይዛሉ? ይሄ እኮ አንድነትን የሚነድ ውሳኔ ነው። ቆም ብለው ሊያስቡበት ይገባል። አረ ዝም ብለሽ የሰው ስም አታጥፊ። ኮረሌላቸው ውሳኔ ነው የወሰኑት። የምጣዱ እያለ እንቅቡ ተንጣጣሉ። ቆይ እሳቸው በሰው ማጀት ማን ነው አዛዥ ናዛዥ ሲያረጋቸው? የእኔ እመቤት፣ እኔ ህዝብ ነኝ። ሹመቱ ውስጥም ሽረቱ ውስጥም የለውበትም። እሳቸው ማለት ኮረኔልን ማናገር ይችላሉ ወይ? ታሪክዬ ዛሬ ባለ ጉዳይ ያናገሩ። በጣም ጥሩ። ከዛናት
ልጆች እስከ ዛሬ በነበረን ቆይታ እንዳላስቀየምኳችሁ ተስፋ አድርጋለሁ። አዎ ይሄንን የሚያደርኩት ለናንተና ለዚህ ቤተሰብ ሁሉና መቆየት የበኩሌን ድርሻ ለመወጣት ነው። እኮ አስቀየምኳችሁ ይቅርታ። ኧረ ኮነር ይልምን ቦት እኔም ከዛሬ ጀምሮ ወደ ራሴ ቤተሰብ መለሳለሁ። አሺ ቤት ይሄን ያላስጨቁኛችሁ ነበር እንዴ? አረ አረ እስከዛ ይሄን ሁሉ ለምደን እንዴ? ኮነሪ አይው ለምደን ብዙ አው ቅጣት እኮ ሱስ ሆኖብን ያዛጋን ነበር። በነበር ነበር ተደብቀን እናዛጋለን። ለምን ለምደኑታል? ሲለዩን ዝም ብሎ እንደዋዛ እንደፈዛዛ እንዳይሆን አባቢና ማሚ ይምጡና የክብር የሽኝት መርሃ ግብር ለምን አናዘጋጅልሁትም እንዳይመጅላችሁ። በቃ ለምን የኮሮኔልን ሽኝት የናባቢ መምጣት ደሞ አንድ ላይ አድርገን ስፖንሰር ካገኘን ድል አድርገን ብንደግስ እኔ በግሌ በጣም ነው ደስ የሚለኝ። ማሪ እድል ቢሰጣቸው ኖሮ ማለት ነው መሳሪያ መፍታት መግጠም ኢላማና አተኳኮስ ራሱ ያስለምዱ ነበር። ቁማር አረገው ሁለተኛ ዙር ስልጠና አላረገው። እኔ ከካምፕም ቢሆን ነው መጣፈው። እንዴ ኮሎኔል ኮሎኔል እኮ የአትሌቲክስ አሰልጣኝ ቢሆን እንዴ ምነካ 5000 እና 10000 እስከዛሬ ስንበላ ነበር ወደ ጥብ አርገው ያስበሉ ነበር። እሳቸው ማለት እኮ ወልደ መስቀል ኮስትሬ ማለት ናቸው። ኮነሪል ማለት ይወደ የቆሶ መዳኒት አለ መተሬ የሚባል መተሬ ይደላችሁ ጥያችሁ ተፈዋኛል አይደል? እህ እኔ ኮነሪል ኮነሪል መጥቶ እሰይ አባቴ አባዬ ቆን መጥቶ እንኳን በሰላም ወደ ቤቱ መጥቶ አባቴ እህ እህ ይቀመጡ ስጋታችሁ ይገባኛል። የመጨረሻ ቀኑ ዛሬ ነበር እና ዘርጂ አሁን ደውሎ ለ21 ቀን ማራዘሙን ነገረኝ። እንኳን ደስ ያላችሁ። እኔ ደስተኛ መቋቋም እኔም እንግዲህ 21 ቀን ከእናንተ ጋር ለመቆየት ተስማምቻለሁ።